በዚህ ቪዲዮ ላይ ዋይፋያችንን ካለኛ ፍቃድ የሚጠቀሙ ሰዎች ካሉ እንዴት መለየት እንደምንችልና እንዴት እንደምናስወግዳቸው ማሳያችሁ ይሆናል። አብራችሁን ቆዩ። እሺ ጓደኞቼ እና ከመግቢያው ላይ ለመግለጽ እንደሞከርኩት ዛሬ ማሳያችሁ እንዴት ካለኛ ፍቃድ የሚጠቀሙ ሰዎች ካሉ ዋይፋያችን ላይ እነሱን እንዴት አድርገን እንደምናስወግዳቸው ነው ማሳያችሁ። ማለትም እንዴት እንደምናስወግዳቸው ነው ማሳያችሁ። ለዚህም ስራ የግዴታ አድሚን ፔጃችሁን አክሰስ ማድረግ አለባችሁ። አድሚን ፔጃችሁን እንዴት አክሰስ እንደምታደርጉ ማሳያችኋለሁ። ከዛ በፊት ግን የኛን ዩቲዩብ ቻናላችንን ኢትዮቴክ ይባላል። ሰብስክራይብ ያደርጋችሁ ካላችሁ እንደዚህ ቀይ ነው የሚሆንላችሁ። ሰብስክራይብ ካደረጋችሁ ግን እንደዚህ በነጭ ይሆንላችኋል ማለት ነው። ከዛ ሰብስክራይብ አድርጋችሁ የዶል ምልክቷን ኦንላይን ማድረጋችሁን አትዘንጉ። እንዲሁም ቪዲዮአችንን ላይክ እና ኮሜንታችሁንም ማስቀመጣችሁን እንዳትረሱ። እሺ ቀጥታ ወደ ቪዲዮ እንግባ። በመጀመሪያ ብራውዘራችን ላይ እንሄድና በስልክ የምትጠቀሙ ካላችሁ በስልክ ይሆናል 192.168.1.1 ብለን እንጽፋለን። ይሄንን ቁጥር ልክ ላይሆንላችሁ ይችላል። የሂዋዌ ራውተር የዜዲቲ ራውተር ልትጠቀሙ ትችላላችሁ። ከራውተራችሁ ጀርባ ቁጥር አለ፣ አይፒ አለ። እሱን እንትን ማለት መጻፍ ትችላላችሁ። አሁን የኔ ራውተር ጀርባ ያለውን ነው እዚህ ጋር የጻፍኩላችሁ ማለት ነው። እና ይሄኛው እንዲመጣላችሁ ከዋይፋያችሁ ጋር ኮኔክት መሆን አለባችሁ ማለት ነው። ኢንተር ስትሉት የዲሊንክ እንትን ያመጣላችኋል። እሺ ከዛ ፓስወርዳችሁን ጽፋላችሁ። ከዛ እንደጻፋችሁ ወደ እንትን ይወስዳችኋል፣ ወደዚህ ፔጅ ይወስዳችኋል። ከዛ እናንተ ቀጥታ ምንም ነገር ከማድረጋችሁ በፊት ሊበላሽባችሁ ስለሚችል እዚህ ጋር ሜንቴናንስ የምትለዋል አንዴ ክሊክ ታደርጋላችሁ። አሁን በስልክ እየተጠቀማችሁ ላላችሁ ሰዎች በስልካችሁ እንደዚህ ብትጽፉ ያው እንደኔ ነው የሚያመጣላችሁ። ከዛ እዚህ ጋር ባክ ሴቲንግ የምትላለች ባክ ሴቲንግ የምትለዋል አንዴ ትነኳታላችሁ። ምክንያቱም ባክአፕ ነው የምትይዙት። አንድ የተሞላ ሴቲንግ ብታበላሹ የምትመልሱበት ነው። እቺ ባክ ሴቲንግ የምትለዋል ስትነኳት ባክ ሴቲንግ የምትለዋል ስትነኳት እንደዚህ አይነት ዳውንሎድ ያመጣላችኋል። ዳውንሎድ ታደርጓታላችሁ። ፋይሏ በጣም ትንሽዬ ፋይል ነች። ዳውንሎድ አድርጓታል። በሚጠፋባችሁ ጊዜ ወደዚያ ብታችሁ ሪስቶር ማድረግ ትችላላችሁ። የውጪ ልጅ ኮንፊግ የምትለዋ አሁን ከዛ ባክ ሴቲንግ ከያዛችሁ በኋላ እዚህ ጋር እንትኑን ለማስተካከል ማን እንደሚጠቀም ምናምን ማስወጣት የምትፈልጉ ካላችሁ አድቫንስድ የምትለውን ተነኩታላችሁ። ከዛ አድቫንስድ የሚለውን ከነካችሁ በኋላ እዚች ጋር እንደምትመለከቱት ብሮድካስት ኤስኤስአይዲ የምትላለች ብሮድካስት ኤስኤስአይዲ የምትላለች እናንተ ኢኔብል ሆና ነው የምታገኙት። ኢኔብል ሆና ነው እናንተ የምታገኙት። እኔ ግን አሁን ዲሴብል አድርጌታለሁ። ዲሴብል ስታደርጓት ዋይፋያችሁ አይመጣም፣ ለማንም አይመጣም ማለት ነው። ለማንም አይመጣም ማለት አሁን እናንተ ዋይፋይ ማን እንዳለ ዋይፋይ ራሱ እኮ ለመጥለፍ ስትፈልጉ በአፕሊኬሽኑ ዋይፋይ ስካን መደረግ አለበት። ስካን ሲደረግ ሲመጣላችሁ ዋይፋይ ነክታችሁ ነው ልትጠቀሙ የምትችሉት። ይሄ ግን ጭራሽኑ ዋይፋይን ሰርች ስታደርጉት አይመጣም ማለት ነው። ዋይፋይን ኮኔክት የምታደርጉበት ምክንያት የምታደርጉበትም ዘዴ አለ። እሱን ማሳያችሁ ይሆናል ማለት ነው። እናንተ እዚህ ጋር ኢኔብል ሆና ነው የምታገኙት። እኔ ዲሴብል አደርጋታለሁ። እናንተ ኢኔብል ላይ ነው የምታገኙት፣ ግን ዲሴብል አድርጉት ማለት ነው። ምንም ችግር የለውም።
ከተበላሸባችሁ ማስተካከል ትችላላችሁ ግን ይሄ ምንም ችግር የለውም እንዴት እንደምትሞሉት አሁን አሳያችኋለሁ እዚህ ጋር ዋይፋይ የምትላለች ከዛ እዚህ ጋር ምንም ዋይፋይ አይመጣም እኔ ኮኔክት ስላደረኩኝ ያሰው ነው እኔ ኮኔክት አደረኩበትን ዋይፋይ ነው የሚያመጣልኝ እንጂ አሁን እንትን ብል ኖሮ አድ ኔትወርክ ላለው አድ ኔትወርክ ካልኩትኝ በኋላ የኤስኤስአይዲ ጻፍ ይለኛል ኤስኤስአይዲውን ደግሞ የዋይፋይን ዩዘር ኔም ሙሉ ስፔሊንግ ጽፍለትና ፓስወርዱንም ጽፍለትና ኮኔክት ስለው ቀጥታ ኮኔክት ያደርጋል ማለት ነው ወይም ላልገባችሁ ካላችሁ አሁን ማሳያችሁ ይሆናል ማለት ነው በቀጥታ ሴቲንግ ውስጥ ገባላችሁ ከዛ ሴቲንግ ውስጥ ገባችሁ በኋላ ኔትወርክ የምትሏን ተነካታላችሁ ከዛ ዋይፋይ የምትላለች ዋይፋይ የምትሏን ተነኩ አንዴ ክሊክ ስታደርጉ እዚህ ጋር አሁን ማሳያችሁን ተነኩታላችሁ ከዛ እዚህ ጋር እንግዲህ ይዘረዘራሉ ማለት ነው ዋይፋያችሁን ስካን በመታረጉበት ጊዜ ሃይድ ኔትወርክ የሚላል ማለት ነው ሃይድ ኔትወርክን ስትነኩት ኮኔክት ስትሉት ኢንተር ዘ ኤስኤስአይዲ ይላችኋል ኤስኤስአይዲ ማለት የዋይፋያችሁ ዩዘር ኔም ማለት ነው አሁን ለምሳሌ ኢዲቲንግ ሊሆን ይችላል እንደዛ ያደርጋችሁ ማለት ከዛ አድ ኔትወርክ ትሉታላችሁ ከዛ የኤስኤስአይዲውን መጻፍ ነው ከዛ እዚህ ጋር ማስተካከላቸው ልብ ብላችሁ ተመልከቷቸው ከዛ ፓስወርዱን ታስገባላችሁ ከዛ እቺኛውን ቦክስ ደግሞ ቲክ ማድረጋችሁን መዘንጋት የለባችሁ ማለት ነው ሁለተኛውን ቦክስ ቲክ ማድረጋችሁን መቼም መርሳት የለባችሁም እሱን ከረሳችሁት ኮኔክት አያደርግላችሁ ማለት ነው ኮኔክት እንትኑ ዋይፋያችሁ ብሮድካስት ባያደርግም ኮኔክት አድርገ የምትሏን እንትን ቲክ ማድረግ አለባችሁ ማለት ነው እሷን ቲክ አድርጋችሁ ሴፍ በምትሉበት ሰዓት ላይ ኮኔክት ያደርጋል ማለት ነው አሁን እስኪ ዋይፋያችንን ቼክ እናድርገው ኮኔክት አድርጎናል ማለት ነው ሃይድ ኔትወርክ ከሚለው ስር ሌላ ዋይፋይ አምጥቶልኛል ዋይፋዩም ሃይድ ኔትወርኩን ኮኔክት ታረጉት ራሱን ዋይፋይን የሚያመጣላችሁ በስልክም ሴም ነገር ነው እንደዚህ አድ ኔትወርክ ብላችሁ ነው የምትሰሩት ማለት ነው እሺ ጓደኞቼና በዛ ቱቶሪያል አሪፍ እንደሆነላችሁ ተስፋ አደርጋለሁ ቻናሌን ሰብስክራይብ ላይክ ሼር ማድረጋችሁ እንዳትረሱ እናም በቀጣይ ቪዲዮ እስክንገናኝ ድረስ ቻው